ኢታሎና ከዘራው ገነነ መኩሪያ ሊብሮ እንደጻፈው እዚህ አክራ ከተማ ውስጥ ከመጣች ጀምሮ በመስተንግዶ የተፈጠረው በደል ያናደደው ስጫዎች ቤንች ላይ ሆኖ አልቤትሮ የሚፈጽሙትን አድሎ በመመልከት ድዴቱን ከፍ ያለ ነው። ጥባቂው ጊላ ያዘው ኳስ ይጋናዋጥቂ ገፍትሮት ኳሱን ከጁ ላይ ሲያስጥለው ቅጣት ምት ለኢትዮጵያ ቡድን ይሰጣል ተብሎ ሲጠበቅ ጭራሽ ግብ ነው ተብሎ በመጽደቁ ተቃውሞውን ለመግለጽ ክራንቹን እየተሞረከዘ ወደ መስመሩ በመጠጋት አልቤትሮ ላይ ሲጮህ ነበር። እዚህ ስቴዲየም ውስጥ እየተደረገ ያለው ነገር ያበሳጨው ነው። ከና ጨዋታው ከመጀመሩ በፊት በባንዲራው ጉዳይ ጭቅጭቅ ተነስቶ ነበር። ኢትዮጵያ ባንዲራ ተዘቅዝቆ ነበር የተሰቀለው። እንዴት እንዲሰቀላል ብሎ እንደገና ወርዶ እንዲስተካከል አደረገ። ከዚያ በኋላ ነው ጨዋታው የተጀመረው። ጨዋታው እየተካሄደ ከብዙ ደቂቃ በኋላ ጋና የመጀመሪያውን ግብ ሲያስቆጥር ስቴዲየሙ በጩኸት ድብልቅልቅ ወጣ። የክብር እንግዳ የነበሩት ሰው የመከላከያ ሚኒስትሩ ናቸው። ሰውየው በደስታ ተውጠው ከነበሩበት ክቡር ትሪቡን ወርደው ወደ መሮጫ ትራኩ ገብተው እጃቸውን ወደ ላይ የድል ምልክት በማሳየት መራመድ ጀመሩ። በግራቸው ከጎሉ ኋላ ወዳለው ስፍራ እየሄዱ ነው። ቤንች ላይ ክራንቹን ተደግፎ ጨዋታውን የሚመለከተው ወጣት ከሜዳው ላይ አይኑን ነቅሎ እኚህን የመከላከያ ሚኒስትር እየተከታተላቸው ነው። ተጫዋች ኢታሎ ቫሳሉ ይባላል። ቶልዶ ያደገው አስመራ ነው። የኤርትራ ተወላጅ ቢሆንም በትልቅ የክለብ ደረጃ የተጫወተው ለድሬዳዋ ጥጥ ማህበር ቡድን ነው። ለብሔራዊ ቡድን የተመረጠውም ከድሬዳዋ ነው። በሶስተኛ አፍሪካ ዋንጫ ወሳኙና ለኢትዮጵያ ቡድን አስፈላጊዋን ግብ በማስቆጠር የአፍሪካ ዋንጫ እንድናገኝ ያደረገ ባለውለታ ተጫዋች ነው። ለአራተኛው የአፍሪካ ዋንጫ ዝግጅት ላይ የነበረው ቡድን ለኦሎምፒክ ማጣሪያ ከኬንያ ቡድን ጋር ናይሮቢ በተደረገ ጨዋታ እግሩን በመሰበሩ ከፍተኛ ጉዳት ደረሰበት። ልሶም ገባለት። የአፍሪካ ዋንጫ ውድድር ስለማይደርስ ከቡድኑም ተቀነሰ። ነገር ግን አቶ ይድነቃቸው ባለሁለተኛ ተጫዋች በመሆኑ ከቡድኑ ጋር ወደ አክራ በመሄድ ሞራል በመስጠት ይሳተፋል በሚል በክራንች እየታገዘ ከቡድኑ ጋር ወደ ስፍራው ተጓዘ። ቤንች ላይ በመቀመጥ ተጫዋቾቹን ያበረታታል። በረባ ባረባ ነገር ይበሳጫል። ቤንች ላይ ተቀምጦ ስለማያውቅ በተፈጠረው ነገር ሁሉ እየተናደደ ነው። ገና ከጀምሩ በኢትዮጵያ ባንዲራ ጉዳይ በብስጭት ሲጨቃጨቅ ቆይቷል። ባልቤትሩ ውሳኔም እየተበሳጨ ነው። የመከላከያ ሚኒስትሩ ሲሄዱ እየተመለከተ ነው። አይኑን ከጨዋታው ላይ ነቀል ያደረገ የሰውየው መዳረሻ ተመለከተ። ሰውየው የሜዳው ጠርዝ ላይ ደረሱ። አሁንም ስሜት ላይ ናቸው። ከጎሉ ጀርባ ወዳለው ስፍራም ታጠፉ። ኢታሎ እየተከታተላቸው ነው። ከዋናው ትሪቡን ፊት ለፊት ባለው ስፍራ የነበረውን ህዝብ ሰላም ለማለት ነው ብሎ ገመተ። አሁንም ሰውየው እየተጓዙ ነው። ኢታሎ ወደ ጨዋታው እያየ እንደገናም የሰውየው መዳረሻ እየተመለከተ ነው። እንደተጠረጠረው በዛኛው የሜዳ ክፍል እየሄዱ በመሆኑ ትኩረቱን ወደ ጨዋታው ላይ ብቻ ማድረግ ፈለገ። ሰውየው የት እንደደረሱ ለማየት ዞር ሲል ከጎሉ ጀርባ በሚገኘው ባንዲራ መስቀያ ስር ቆመዋል። ትኩረቱን ከጨዋታው ላይ አንስቶ ሙሉ ለሙሉ ወደ ሰውየው አደረገ። መከላከያ ሚኒስትሩ ኢትዮጵያ ባንዲራን እያወረዱ ነው። በዚች ባንዲራ ጉዳይ ከጅምሩ ሲጨቃጨቅ የነበረው ባለክራንች አሁን መውረዷን ሲመለከት ደሙ በንዴት ተንተከተከ። በክራንች እየታገለ እየተንደረደረ መሄድ ጀመረ። ነገሩ ሲጀመር እንዲህ ነበር። የሜዳ ላይ ትግሉ ቀጥሏል። በርሄ መተውን ኳስ ተስፋ ያገኘ ተስፋዬ ለማን እንደሚሰጥ እየፈለገ ነው። ጌታቸው ከተስፋዬ ተቀበለው። እሱ የተቀበለውን ኳስ ለመንግስቱ፣ እንደገና ጌታቸው ከመንግስቱ ተቀበለ። መንግስቱ ወደፊት እየገፋ ሄደ። የጋና ተከላካዮች ኳሷን ለመንጠቅ እየታገሉ ነው። ጌታቸው መልሶ ለመንግስቱ ሰጠው። መንግስቱ ለሉቻኑ አቀበለው። ሉቻኑ እየገፋ ሄደ። አሁንም ወደፊት እየሄደ ነው። ሉቻኖ ኳስ ለመስጠት ጓደኞቹን መፈለግ ጀመረ። ኳሷን የሚቀበለው ሰው ግን አላገኘም። ዞር ብሎ ሲፈልግ አሁንም ምንም ሰው የለም። ጓደኞቹን ሜዳ ውስጥ ሊያገኛቸው አልቻለም። ሉቻኖ በኳስ ሲወጡ እንዲህ አይነት ነገር ገጥሞት አያውቅም። እርሱ ኳስ ይዞ ጓደኞቹ ሜዳውን ለቀው ወጥቷል። ዞር ብሎ ሲያይ ተጫዋቾቹም ከሜዳው ወጥተው እየሮጡ ነው። ምን ተፈጠረ ብሎ በዚያች ጠባብ ሰከንድም አሰበ። ታናሽ ወንድሙ ነው። ከጎሉ ኋላ ወንድምየው እየተደባደበ ነው። ለካ ጓደኞቹ ከሜዳ ጥለው የወጡት ወንድምየው በመደብደቡ ነበር። ታናሽ ወንድሙ እየተፋለመ እርሱ ሜዳ ላይ ምን ይሰራል? ልጫወት እንኳን ቢል ከማን ጋር ነው የሚቀባበለው? አይነኬው ሀበሻ ከሜዳ ተግተልትሎ ወጥቷል።
ቡቻኑ ባንዲራ ባንዲራ የሚል ቃል ሰምቷል ግን ምን እንደሆነ አልገባውም። ቡቻኑ ጸቦታ ሲደርስ ድንገት ኮንዲሚየው በላይ ነበር። ለካ ተጫዋቾቹ የሚፋለሙት በባንዲራ የተነሳ ነበር። ቡቻኑ በቦታው ላይ እንደደረሰ መንግስቱ አንዱን ፖሊስ በቴስታ ጥሎት እርሱ ላይ እየተረባረቡ ነበር። ሶስተኛው አፍሪካ ዋንጫ ባለድል ኢትዮጵያ ብሔራዊ ቡድን በአራተኛው አፍሪካ ዋንጫ ላይ ካዘጋጀው ጋና ጋር ጨዋታ ያደረጉ ነው። የጋናው ቡድን ጎል አስቆጥሮ አንድ ለባዶ ይመራል። የተገኘው ግብ በአወዛጋቢ ሁኔታ በመሆኑ ተጫዋቾቹ በጭንቀት ዳኛውን እያዋከቡት ነበር። ጋና ለአፍሪካ ዋንጫ ስትሳተፍ የመጀመሪያዋ ሲሆን የነጻነት በዓሏንም በጥምር እያከበረች ነው። ከነጻነት በኋላ በትልቅ ሀገራዊ ውድድር ባንዲራዋ ሲውለበለብ ለመጀመሪያ ጊዜ ነበር። መንግስቱ ሁኔታውን እንዲህ ያስታውሳል። በውጭ ሀገር ጨዋታ ስናደርግ ጌታቸውና ይታሉ የሚያነሱ ጸብ መብረጃ የለውም። እነሱ ሁሌም ደፋርና ጀግኖች ናቸው። በኬንያ ጨዋታ ኢታሎ እግሩን ተሰብሮ ስለነበር ወደ ጋና የመጣው ለመጫወት አልነበረም። ቤንች ላይ ከነጀሶ ትራንቹን ይዞ ተቀምጧል። እኛ ሜዳ ስንገባ ህዝቡ ጥቅጥቅ ብሏል። የክብር እንግዳው የመከላከያ ሚኒስትሩ ናቸው። ማዕረጋቸው ደግሞ ጀነራል ነው። አንዱ ጎል እንደገባ ደጋፊዎች ሲጨፍሩ ክብር እንግዳው ከትሪቡን ወርደው በስሜት የኢትዮጵያን ባንዲራ ከተሰቀለበት ማውረድ ጀመሩ። ደግሞ በጣም የሚያሳፍር ነው። አሁን ማን ይሙት እኛ መከላከያ ሚኒስተር የሌላ ሀገር ባንዲራን ያወርዳል? ጄኔራሉ የኛን ባንዲራ ሲያወርዱ እኛ ሜዳ ላይ ኳስ እየተቀባበልን ነበር። አል ሜዳውን አልፈናል። ታሎ በዳኛው ሁኔታ ተናዶ መሬቱን በክራንች እየተበደበ ነው። ጄኔራሉ ወደ ባንዲራ መስቀያው በመሄድ የኛን ባንዲራ ከሰቀሉበት ማውረድ ሲጀምሩ ኢታሎ በክራንች በመታገዝ እያነከሰ ሄዶ ጄኔራሉን በክራንቹ ከኋላ ሲመታቸው ከና ማረጋቸው ባፍጢማቸው ተደፉ። ባንዲራው ግማሽ ላይ ደርሶ ነበርና ኢታሎ ወደ ቦታው ሊመለስ ሲዘጋጅ ወታደሮች እየተሯሯጡ መጥተው ሊደበድቡ ሲሉ ሁለቱንም በክራንች ጣላቸው። ሆኖም ተረባርበው በመያዝ ይቀጠቅጡት ጀመር። ኳሱን እኔ ለሉቻኑ እንደሰጠሁት በአካባቢ ሰው ስላጣሁ ዞር ስል እኛ ልጆች ከሜዳ ወጥተዋል። ትኩር ብዬ ስመለከት ኢታሎ ሲደባደብ አየሁት። የሮጥኩ ወጣሁና ቦታው ላይ ደርሼ ድብድብ ውስጥም ገባሁ። ኢታሎን ሲታገል የነበረውን አንዱን ፖሊስ በቴስታ ስለወደቀ ገና ወደ አክራ እንደገባን እኛ የሶስተኛ አፍሪካ ዋንጫ አሸናፊ በመሆናችን ብዙ በደል አድርሰውብናል። በመጀመሪያ መጥፎ ደረጃ ላይ ባለ ሆቴል አስቀመጡን። ምግብ በሰዓቱም አይሰጡንም፣ ቢሰጡንም የማያጠግብ ነበር። በትራንስፖርትና በሌላ ነገርም ስለበደሉን ተበሳጭተናል። እነዚህ ሁሉ ተደማምረው ባንዲራችን ሲነካ ተጨፋጨፍን። በቦክስ በቴስታ በእርግጫ ባገኘነው ነገር መደባደብ ጀመርን። ከመቻኮላችን የተነሳ እርስ በርስ እንጋጭ ሁሉ ነበር። ነገሩን ሳስበው የቻይና ፊልም ላይ የምናየው የድብድብ አይነት ይመስል ነበር ይላል። ይሄ ሁሉ ሲሆን ተጫዋቾቹ እንዲመለሱ ዳኛው ፍሽካ እየነፉ ነበር። አበሾቹ ግን የተነካው ባንዲራቸው በመሆኑ እንዲሁ በዋዛ የሚላቀቁ አልነበረም። ባንዲራ ምን እንደሆነ የሚያውቁት አበሾች ናቸው። ብዙዎቹ የአፍሪካ ሀገራት በቅኝ ግዛት የተገዙ በመሆናቸው ስለ ባንዲራ ጉዳይ ትኩረት ይሰጡ አልነበረም። አበሻ ግን ለዚች ባንዲራ የከፈለውን መስዋዕትነት ምን ያህል መራር እንደነበረ የሚያውቀው ራሱ ብቻ ነው። ከኤርትራም ሆነ ከሸዋ የመጡት ለባንዲራዋ ተዋደቁ። ድብድቡ አልቆ ባንዲራውን ወደ ቦታው አስመልሰው ወደ ሜዳ ገቡ። ጨዋታው ለመጀመርም ተዘጋጁ። ከየት ነበር መጀመር ያለባቸው? ቦታው ለጊዜው ጠፍቷቸዋል። አሁን ኳሷ መሀል ሜዳ ላይ ነበር ያለችው። የጋና ተጫዋቾች በሜዳቸው ክልል ይገኛሉ። ዳኛ የኛን ተጫዋቾች ኳሷ እንዲጀምሩ ምልክት ሰጣቸው። ምን አይነት ደግነት ነው! ለእኛ ኳሷን በመስጠቱ ክብር ነው፣ ግን የሆነ ነገር መጠየቅ ነበረባቸው። ቡቻኑ ኳሷን ትቶ ለድብድቡ የወጣው እዚህ ቦታ አልነበረም፣ በጋና የመጫወቻ ክልል እንጂ። እኛ ልጆች ዳኛውን ከዚህ ነው የምንጀምረው ብለው ጠየቁ። ቆመበት ቦታ እዚህ ነበር አይደለም እና ስላገቡ ነው ተባሉ። በዚህ ሀገር ምን እየተሰራ ነው በሚል ከዳኛው ጋር ሙግት ጀመሩ። ተጫዋቾቹ እየተከራከሩ እያለ ኢታሎ ዳግመኛ አንዱን ፖሊስ በክራንቹ ሲለው ወደቀ። መንግስቱ ይናገራል፣ እኛ በሌለንበት የተቆጠረው ግብ ዳኛው በማጽደቁ ጭቅጭቅ ተፈጠረ። ኢታሎ በዳኛው ተናዶ ወደ መስመሮች ተጠግቶ ሲናገር ፖሊስ ሊመልሰው ሲሞክር በክራንች ሲመታው ተያያዙ። እንደገና ወጥተን መደባደብ ጀመርን። ይህኛው ጸብ ብዙም አልቆየም። የፌዴሬሽን ኃላፊዎችና ሰራተኞች ገብተው ገላገሉን፣ አረጋጉን። እንደገና ወደ ሜዳ ገብተን ተጫወትን። በዚህም ጨዋታው 2-0 አለቀ። ከሜዳ ስንወጣ በጣም ተናደን ነበር። እኛ ባለንበት ምድብ የጋና ቡድን በመጀመሪያው ጨዋታ ከቱኒዚያ ጋር አቻ ወጥቷል። እኛን ደግሞ 2-0 አሸንፎ ጨዋታውን ጨርሷል። በመጨረሻ እኛ ከቱኒዚያ ስንጫወት
ቱኒዚያ 3 ለባዶ ካሸነፈ ጋና ይወርቅና ቱኒዚያ ለዋንጫ ያልፋል። ጋናዎች የስጋ ስላደረባቸው እኛና ባብለው ማያስፈልጉ። ከሜዳ እንደወጣን ወደ መኪና ገባን። ሹፌሩ ወደ ሌላ ቦታ ይዞ ሄደን በከተማው የታወቀ ዘመናዊ ሆቴል ነው። ቃችንንም ቀድመው አምጥተዋል። ኢላማው ቱኒዚያን እንድናሸንፍላቸው ነው። እኛ ደግሞ ስለተናደድን 3 ግብ እንለቃለን ብለን ዛትን። ሆቴል ውስጥ ኦሬንጁ የምግብ አይነቱ ሐኪሙ እንክብካቤው በቃ ቤተ መንግስት የገባን ነበር የሚመስለው። በነገሩ ተናደን ከቀረቡልን ሐኪሞችና ትራተኞች ጋርም መደባደብ ጀምረናል። ስንት ቀን አሰቃይታችሁን እንዴት አሁን ትመጣላችሁ ማለታችን ነው። በፈለጉት ሁኔታ ሊንከባከቡንም እኛ ግን ለቱኒዚያ ለመልቀቅ ወስነናል። ጋሺድ ነቃቸው ሁኔታችንን አይቶ ተረጠረና ሰብስቦን ስሙ ልጆች ምን ልታደርጉ እንደሆነ ገብቶኛል። በርግጥ ችግር ደርሶባችኋል። ግን ይሄ ሁኔታ እየተለመደ መጥቷል። አንደኛ ነገር አሁን ብትለቁ ምን ሊመጣ እንደሚችል አስቡ። ጋናና ኢትዮጵያ ሲገናኙ የመጀመሪያቸው ነው። ገና ብዙ አፍሪካ ዋንጫ ውድድር አለ። ለቱኒዚያ ብትለቁ ይሄ ቲም ሁሌም እንደዚህ ነው ተብሎ ታሪካችንን ታበላሻላችሁ። ሁለተኛ ነገር እናንተ አብዳችኋል ወይንስ ጤነኛ ናችሁ? አሁን 4-5 ግብ ለቱኒዚያ ለቃችሁ ቤት በኩል ልትወጡ ነው አሉ። ተዚህ ሲለለካ ሰው ሀገር ነው ያለነው ያውም እነሱ ጋር። ሁኔታው አስፈራ። ጨዋታው እስኪደርስ ጊዜ ድረስ ግን ያስፈራራን ብዙ ነገር ተጠቀምን ይላል። ከቱኒዚያው ጨዋታ በፊት በጋናና ኢትዮጵያ ተጫዋቾች መካከል እርቅ መፍጠር አለበት ተባለ። ጋና ቡድን ተጫዋቾችም ወደ ሆቴል መጡ። በጊዜዋል ለደረሰባችሁ ነገር ይቅርታሉ። በጉዲዘው አንድ ላይ በመሆንም ፎቶ ተነሱ። መንግስቱ ይናገራል። እርቅ ተደረገና ነገሩ ተረጋጋ። ወደ ሜዳ ስንገባ ህዝቡ በከፍተኛ ሁኔታ ተቀበለን። በእነርሱ ድጋፍ 4-2 አሸንፈን እኛ ቱኒዚያን አሸንፈን ጋና ለዋንጫ በማለፏ ህዝቡ ወደ ሜዳ ገብቶ አጥለቀለቀው። አንዱን የእኛን ተጫዋች ለ40ና 50 በመሆን እየተሸከሙ ይጨፍሩ ነበር። ብሔራዊ ጀግናችን እያሉ ፎቶአችንንም በየጋዜጣው አወጡት። ተሸክመውን ሲጨፍሩ ይሄኔ ለቀን ቢሆን ኖሮ ሜዳ ገብተው እያንዳንዳቸው ለ40ና 50 በመያዝ ይቦጫጭቁን ነበር ብዬም አሰብኩ። ለኢትዮጵያ ባንዲራ ሜዳ ላይ የተፋለመው ኢታሎ ቫሳሎ ኢትዮጵያ ከወጣ በኋላ ኑሮውን በአስመራ አድርጓል። በ1990 በተፈጠረው ጦርነት ሰበብ ነበር ወደ አስመራ እንዲሄድ የተደረገው። ከዚያ በኋላም ወደ ጣሊያን አምርቶ ኑሮውን እዚያው ቢያደርግም አሁን ህይወቱ ማለፉ ተሰምቷል። ኢትዮጵያን ሰንደቅ ዓላማ ያላስደፈረው ጀግናው ኢታሎ ቫሳሎ ነፍስ ባዘነበት ነው።